ለእንግዳዬ ማለት ነው ለእንግዳዬ አስደስታታለሁ ብዬ ማለት ነው። እንዴት እንደተሳቀኩኝ አትጠይቁኝ። ከኢትዮጵያ አዲስ ስለመጣች በቃ ቤተሰቧን አስታውሳ ምናምን እንዳትተክዝ በቃ እንደ እህት ልሁናት። እስቲ በቃ ምን ልበላችሁ እንግድነቷን በሽበሽ አድርጌ ልቀበላት ብዬ መዳሜን አስፈቅጄ፣ መዳሜ ደግሞ አላህ ኸይር ጀዛዋን ይክፈላት ምንም አላለችኝም። ስሩ ተደሰቱ ብላን ይኸው አንድ ቀን ያልሰራሁትን ዳቦ ማለት ነው። ኢትዮጵያ ሰርቻለሁ፣ እናንተ አንድ ቀን ስላችሁ እዚህ ስደት ላይ ማለት ነው። ለራሴ የሚያስፈልገኝ ነገር አንድ ቀን የምር ወላሂ አንድ ሲኒ ቡና አፍልቼ ጠጥቼ አላቅም፣ ለራሴ ማለት ነው የሀበሻ ምግብ ብዬ እና መዳም አላህ እንግዲህ ረጅም እድሜ ከጤና ጋር ይስጣት። እውነት ለመናገር ጥሩ መዳም ናት፣ ግን እኔ ፈሪ ነኝ፣ እፈራለሁ እና ከዛ አዲስ የመጣችውን ሰራተኛ ለማስደሰት እንደዚህ ሽር ጉድ ስል ቪዲዮ እስከ መጨረሻው ተከታተሉት። እንትን አለ፣ ዶሮ አለ፣ ዶሮ እንጀራ አስመጥቻለሁ፣ ዶሮ ሰርቻለሁ፣ ዳቦ ደፍቻለሁ። አረ ምን ልበላችሁ፣ በቃ የኢትዮጵያ ምግብ ትበላለች። ያኔ የዚህ ሀገሩ አልበላ አለች። ጅብን ማብቃ ስትል በቃ ምን ልበላችሁ፣ ነጭ ሩዝ ብቻ ነው የምትበላው። እና እቺ ልጅ እንደው በቃ እስከምትለምድ ድረስ ብዬ በቃ እንደዚህ ሰራውላት ማለት ነው። ከዛ ይሄንን ዳቦ ትንሽ ኩፍ ብሎ ኩፍ ካለ በኋላ በባትራዬ ገልብጬ፣ ከዛ በኋላ ደግሞ ትንሽ እስከሚነፋ ጠብቄው እንደዚህ ኬክ የመሰለ ዳቦ ማለት ነው ወጣልኝ። ያው ሙያዬ አልተረሳም፣ ሙያዬ አለለካ ባሌ ማለት ነው። አብሽርሺ እንሻአላህ ስመጣ ማለት ነው። እስካሁን ድረስ በድዬ አለው፣ እስካሁን ድረስ የሰው እጅ ሳይቼ አለው። በእጄ የፈለግከውን ነገር ነው ማበላሽ። ምናልባት ይሄ ቪዲዮ ከደረሰ ማለት ነው፣ አይዞ አብሽር፣ ለበጎ ነው። ሺ አብሽር። በቃ ይሄንን ዳቦ እንደዚህ አድርጌ ሳህን ላይ አቅርቤ በቃ ኢትዮጵያ ስታይል ማለት ነው። ምን ልበላችሁ የሀገራችን እንደ ባህላችን አድርጌ አረቦቹ ጉድ ይላሉ፣ አይተው አያውቁም። ይህ ምንድን ነው? ሀደ ኤሽ ሀደ የክርቤ ተቀዱ ይላሉ፣ ዝም ብሎ ማለት ነው። አይተው ኤሽ ሀደ ታክሉን ኪደ ሀደ ኬፊን አኪል ይላሉ። አሳያችኋለሁ እንዴት እንደሚበላ፣ እናንተ ብቻ ይሁ ለማየት አብቃችሁ ላለው። ከዛ እንደዚህ ዳቦ የነቀረብኩኝ ዶሮም አለ። ያው ቪዲዮ አጭረጭር ስለሆነ ያው እዚህ ጋር ዶሮ እየሰራው ነው። ወላሂ ነው የምላችሁ፣ አወል መራ እዚህ ስደት ላይ ማለት ነው። አንድ ቀን ሰርቼ አላቅም። እና ያው የዶሮ ሁሉ ነገር መዳም ቤት አለ፣ ሁሉ ነገር አለ። በቃ ያንንም ይህንንም ያንንም ይህንንም ጨመር ጨመር አድርጌ ዶሮ ዶሮ አደረግኩት ማለት ነው። ባለው ሰው ባለው ነው እንደ ቤት ው እዚህ ጋር ዶሮዬን ቆራርጬ ምናምን በሎሚ በምን አጣጥቤ እንደ ኢትዮጵያ ነው ብልቱ አወጣሁት፣ በነገራችን ላይ ማለት ነው። የዚህ ሀገር ዶሮ ግን ብልቱ ጎዶሎ ነው። ማለት 12 አጠብቁ ጎዶሎ ነው ብልቱ ማለት ነው። እና ከዛ በቃ እንደዚህ አድርጌ ክሽን ያለችን ዶሮ ሰርቼ እንደዚህ በደረቁ ማለት ነው። ታዩታላችሁ፣ እስከ መጨረሻው ብቻ ተከታተሉ። ከዛ በኋላ እንደው ጫነቀኝ አልኳችሁ እስከ ምቀምሰው ድረስ። ከዛ እዚህ ጋ ነው ጉድ የሆንኩላችሁ፣ ሽንኩርት ሳበስል ማለት ነው። እንደው ልደፋው ሽንኩርቱን ልደፋው፣ በቃ እንደው ምን አመጣብኝ በልሰራስ፣ ምን አንቀለቀለኝ ብዬ ማለት ነው። ወላሂ ነው ምላችሁ፣ ጫነቀኝ። አንዱ መጣል እፍሹ አድሪሃ፣ አንዱ መጣል ማማ አድሪሃ ውሹ። ወላሂ ሽታው አሰቃየኝ አልኳችሁ። ብኩርሳ ጭስ፣ ይሄ ምንድን ነው? ጃውንያ ነው ምንድን ነው የሚባለው? ይሄ እጣን፣ የኢትዮጵያ እንደ ኢትዮጵያ አይነቱ እጣን፣ ነጭ እጣን፣ እሱን ሳጭስ በካክስ ደፋ ቤቱ ላይ ሽንኩርቱ የት የት ልውሰደው? ወላሂ ዝባላ ልከተው የቀረኝ ነገር አልነበረም። ግን እንደዚህ ለፍቼለትም አላቆመውም። ለሴትዮም ደግሞ ሰራለው ብዬ እቺንም እህቴን አስደስታለው ብዬ እንትናለውም እንደውም ልታመል ብዬ ማለት ነው። በቃ አንዳንድ ቪዲዮዎቹ አላሳየዋቸውም። እንቁላሉንም ቀቅዬ እንቁላል አድርጊያለሁ። እዚህ ጋር እያለቀ ነው፣ እየደረሰ ነው። በስንት መከራ አልኳኝ ወላሂ ላሲም በስንት መከራዬን አይቼ ይሄንን ዶሮ እህቴን ለማስደሰት። ከዛ በቃ ተናደድኩ። ምን አለ ያለውን እንደው ዳቦውን ብቻን ብንበላ እንደው ምን እንደዚህ ያረገኝ? ቤቱ ገማ፣ ወላሂ ገማ። ግን እንዴት ነው ኢትዮጵያ ላይ እንደዚህ አይገማም?
ሽታው ሲያስጠላ የሽንኩርቱ ሽታ ወይኔ! ላኢላሃ ኢለላ ወረብል ከዕባ ተውባ አልኩ። እዚህ ቤት ሁለተኛ እንደዚህ አይነት ነገር ላልሰራ እንደው እጄ ቆረጥ አልኩኝ። ወላሂ አልሰራ እንደው አፌን ዘግቼ በኖርኩበት ጊዜ ሲያንቀለቀለኝ ሰርቼ ሁሉ ምንድን ነው ይሄ ሪሃ? ምንድን ነው ይሄ ሽታ? አረ ሽታው ምንድን ነው? እዚህ ቤት ምንድን ነው? ወይኔ ጨነቀኝ አልኳችሁ። ለከዛ ጨረስኩ አልጨረስኩ ፎጣዬን መንሽፋዬን ይዤ ማለት ነው ሩጫ ወዴት? ወደ ሽንት ቤት። ኩሽናውን አጠብን፣ ቶሎ ቶሎ አጫጨስን ኩሽናው ላይ። ከዛ በኋላ ልብሳችን ውልቅልቅ አድርገን ዳይ ወደ ሻወር ነጤ ታጥቤ ምናምን ምናምን ጨርሰን እንደገናም ልንበላ መጣም ማለት ነው። ከዛ እዚህ ጋር እየጨለፍን ነው እንደዚህ አድርገን ጨልፈን አቀረብን። ያው በድንግርግር ብሎኝ ማለት ነው። ወላሂ በስነ ስርዓት አልቀረጽኩም ቪዲዮ ማለት ነው። እና ለማስታወሻም ይሆናል የስደት ማስታወሻዬ፣ በስደት በመዳም ቤት በኡሙ መሐመድ ቤት የሰራሁት ብዬ በቃ ለማስታወሻ ቪዲዮ ጥሩ ቪዲዮ ሰራለሁ ብዬ እንትን ብዬ ማለት ነው። አሰቃዩኝ፣ ሽታው ምንድን ነው ሽታው ምንድን ነው እያሉ አስጨነቁኝ ማለት ነው። ከዛ በቃ በደንብ ማልቀረስኩ እንደዚህ የተቆራረጠ ቪዲዮ ስለሆነ ደግሞ ይቅርታ አድርጉልኝ እና ማለት ነው። አረብ ቤት የሀበሻ ምግብ ሰርታችሁ የምትበሉ እንዴት ናችሁ? ደህና ናችሁ? እንዴት ነው ባላ? የምር ምንም አይሏችሁም? ወይኔ ሽታው፣ ወይኔ ሽታው፣ ወይኔ! አረ ሀገራችን እኮ እንደዚህ አይሸትም። እዚህ ግን የሚገርመኝ ቤቱ ዝግትግት ስላለ መስኮት ከፈትኩ፣ በር አለ እንደዚህ ግቢ፣ ወደ ግቢ የሚወስድ እሱን ከፈትኩኝ። መሯሻቅ አረ ያላደረግኩት ነገር የለም። እንደው ይሄ ዶሮ በይበላስ ቢቀር እስከ ማለት ድረስ የደረስኩበት ዶሮ ነው። ስንት መከራዬን አይቼ የሰራሁት ዶሮ ነው እና ይኸው እህቴ እንደዚህ አድርጌ አስደስቻታለሁ። በቃ ስደትን ተስፋ አድርጋ እንድትሰራ ላዝናናት ፈልጌ ማለት ነው እንደዚህ መስዋዕት ከፍዬ የሀበሻ ምግብ በዛውም ራሴም ናፍቆኝ ነበረ በላን እላችኋለሁ። እንደዚህ አቅርበን ሚሪንዳ አመጡልን ምናምን ነገር በቃ። እዚህ ጋር ደግሞ ይኸው ዳቦ የመጀመሪያ ያወጣሁት ጊዜ ፎርን ላይ ይህንን ይመስላል። እና በቃ የሸቃላ ልብስ ነው የለበስኩት፣ ምንም ማድረግ አይቻልም። እና ይሄን የመሰለ ዳቦ ደፍቼ በቃ ምን ልበላችሁ አስደሰትኳት። በላን በነገራችን ላይ እሷም በላች። ዳቦ እስካሁንም ድረስ አለ እየቆረሰች በሻይም በእንቁላልም እየበላች እና ይኸው በልተናል ጠጥተናል። እንግዲህ እኔ ደግሞ የምር እኔ ለእኔ ብዬ ሳይሆን በቃ እንዳይከፋት እኔ የመጀመሪያ ጊዜ የመጣው ጊዜ ምን አክል በምግብ ዙሪያ እንደተጎዳው በቃ ምን ልበላችሁ። ደረቅ ኩብዝና እንቁላል እየበላው፣ እንቁላል ሰለቸኝ፣ ሻይና ኩብዝ እየበላው እንደዚያ እያልኩ ነው እንትን ያልኩት የለመድኩት የእነሱ ምግብ ማለት ነው። እና እሱን አይቼ ነው ይሄንን ለመስራት እንትን ያልኩት። እሷንም ለማዝናናት ብዬ እንደዚህ ሽሩ ጉድ ብዬ እንግዲህ ሰርቼላት ያው አብልቻታለሁ። እና አንዳንዶቻችሁ ደግሞ ለምን በቪዲዮ አጣሻት ምናምን ያላችሁ፣ አንቲ ራሷ ፍቃደኛ ሆና ነው፣ ያስገድቻት አይደለም፣ ራሷ ናት እንትን ያለችው እንስራ አለችኝ፣ ሰራን እላችኋለሁ። እና በራሷ ፍቃድ ነው። ዩቲ ስለ ዩቱብም ታውቃለች። ይሄንን ይመስላል እላችኋለሁ።